የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የህዳሴውን ግድብ ማሳካት እንደተቻለው ሁሉ የባህር በሩን የማግኘት ጉዳይም እንዲሁ ማሳካት እንችላለን ብለዋል። አምባሳደሩ የህዳሴውን ግድብ ለማሳካት የተካሄደው ጉዞ አልጋ ባልጋ የነበረ ሳይሆን በወታደራዊ ትርኢት ማስፈራሪያን ጨምሮ በርካታ ፈተናዎችና መሰናክሎች እየታለፈበት እንደነበር በኤክስ የማህበራዊ ትስስር ገጻቸው ባጋሩት ጽሑፍ ላይ ጠቁመዋል። አሁን ላይም ሀገሪቱ የባህር በር ለማግኘት በምታደርገው ጉዞ ላይ በተመሳሳይ የሚገጥሙ ችግሮችና ፈተናዎች ቢኖሩም ተቋቁመው ማለፍ እንደሚቻል አመልክተዋል። ኢትዮጵያ የባህር በር ለማግኘት የሚያስችላትን የመርህ ስምምነት ከሶማሊላንድ ጋር መድረሷም የሚታወስ ነው። መንግስት በኦሮሚያና አማራ ክልሎች ያሉ ችግሮችን ለመፍታት የጀመረው ድርድር ተደራዳሪዎች ፍላጎት እስካላቸው ድረስ የሚቀጥል እንደሚሆን የሰላም ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ይህንን የገለጸው በትላንትናው ዕለት የህዝብ እንደራሴዎች ምክር ቤት 11ኛ መደበኛ ስብሰባውን ባካሄደበት ወቅት ተገኝቶ የምክር ቤቱ አባላት ለያነሱት ጥያቄዎች መልስ በሰጠበት ወቅት ነው። በኦሮሚያ ክልል ካሉ ታጣቂዎች ጋር የተጀመረው ድርድር አሁን ላይ የሚፈለገውን ውጤት ባያስገኝም አሁንም ድርድሩ የሚፈለገውን ውጤት እስኪያመጣ ድረስ እንደሚቀጥልም ተናግረዋል። በአማራ ክልልም በተመሳሳይ መልኩ ችግሩን በሰላማዊ መንገድ ለመፍታት መንግስት እምነት እንዳለው የገለጹት የሰላም ሚኒስትሩ ብናልፍ አንዱ ዓለም በኢትዮጵያ ውስጥ ከውይይት በላይ የሆነ ችግር ባለመኖሩ ሁሉም ባለድርሻ አካላት የማይቀር ነው ላሉት ውይይት ራሱን ማዘጋጀት ችግሮቹን ለመፍታት መስራት ይገባዋልም ብለዋል። በኋላ ላይ በዝርዝር የምንመለስበት ይሆናል። ፕሬዚዳንት ሳህለወርቅ ዘውዴ የዲፕሎማሲ ስራ ለተወሰኑ ሰዎች ተከልሎ የተተወ ጉዳይ ሳይሆን እያንዳንዱ ትውልድ የራሱን አሻራ የሚያኖርበት ነው ብለዋል። ፕሬዚዳንቷ ይህንን ያሉት በዲፕሎማሲያችን አውደሪ መክፈቻ ላይ ባደረጉት የመክፈቻ ንግግር ሲሆን ስለ ዲፕሎማሲ ህብረተሰቡ በቂ ግንዛቤ እንዲኖረው ወደ ህዝቡ ወረድ ብሎ መስራት ያስፈልጋልም ነው ያሉት። ፕሬዚዳንቷ አክለውም ኢትዮጵያ በርካታ ዲፕሎማቶች ትፈልጋለች ያሉ ሲሆን ወጣቶች በዲፕሎማሲ የስራ ዘርፍ በመሰማራት ለሀገራቸው አስተዋጽኦ ለማበረከት አስፈላጊውን ትምህርትና ክህሎት ለማግኘት እንዲነሳሱም ጥሪ አቅርበዋል። ተመልካቾች የምትከታተሉት የአዲስ ነገር እኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። የኢትዮጵያ ሜትሮሎጂ ኢንስቲትዩት አስቀድሜ ይፋ አድርጌው እንደነበረው ሁሉ በበጋ ወቅት በተለይ በደቡብና ደቡብ ምስራቅ እንዲሁም ደግሞ በሌሎችም አካባቢዎች እስከ 100 ሚሜ የደረሰ ከፍተኛ ዝናብ ጥሏል ብሏል። ኢንስቲትዩቱ ይህንን ያሳወቀው ያለፈውን የበጋ ወቅት የአየር ጠባይ ክስተት ዛሬ በገመገመበት እንዲሁም ደግሞ የመጪውን የበልግ ወቅት የአየር ጠባይ ትንበያ ደግሞ ይፋ ባደረገበት የውይይት መድረክ ላይ ነው። በዚሁ የውይይት መድረክ እንደተገለጸው ይኸው ወቅቱን ያልጠበቀ ዝናብ በደረሱ ሰብሎች የከፋ ጉዳት እንዳያስከትል ኢንስቲትዩቱ የሰጠው መረጃ አርሶ አደሩ በሰዓቱ ሰብሉን እንዲሰበስብ ስለማትጋቱም ተነግሯል። በሌላ በኩል በአንዳንድ አካባቢዎች በጣለው ከባድ ዝናብ ሳቢያ በተለያዩ ስፍራዎች የጎርፍ መጥለቅለቅ አደጋ በርካታ ሰዎችን ከማፈናቀሉን ባሻገር የወባ ስርጭት እንዲጨምር አድርጓል መባሉን በስፍራው የሚገኘው ሪፖርተራችን ፍስሐ ደሳለኝ ዘግቧል። ዛሬ ይፋ የሆነውን ይህንኑ የመጪውን የበልግ ወቅት የአየር ትንበያ መረጃ በተመለከተ ዝርዝር ጥንቅር በማታው የዜና መጽሔታችን ወደ እናንተ የምናደርስ መሆኑን ከወዲሁ ለመግለጽ እንወዳለን። በአዲስ አበባ ግብርን በአግባቡና በወቅቱ በመክፈል ኃላፊነታቸውን በአግባቡ ለተወጡ 562 ነጋዴዎች እውቅናና ሽልማት ሊሰጥ መሆኑን የአዲስ አበባ ገቢዎች ቢሮ አስታውቋል። እውቅናው በ2015 በጀት ዓመት በግብር ማሳወቂያ ወቅት ለሕግ ተገዢ ለሆኑና የላቀ የገቢ አስተዋጽኦ ላበረከቱ ግብር ከፋዮች የሚሰጥ ነውም ተብሏል። በከተማ ደረጃ የሚደረገውን የገቢ አሰባሰብ ለማሳደግ ግብር ለሀገር ክብር በሚል መሪ ቃል ያዘጋጀው ይህ የእውቅና ስነ ስርዓት ጥር 5 እንደሚካሄድም ቢሮ በዛሬው ዕለት በሰጠው መግለጫ ላይ ተናግሯል። የእውቅና መርሃ ግብሩ አዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ ከፍተኛ የመንግስት ኃላፊዎች በተገኙበት ይሰጣል መባሉን ሪፖርተራችን ዳግማዊት ደረጀ ዘግባለች። በመጪው እሁድ ጥር 5 ቀን 2016 ዓ.ም በሚሊኒየም አዳራሽ 1000 ጥንዶችን በአንድ ቀን ለመሞሸር ዝግጅት መጠናቀቁን የባህልና ስፖርት ሚኒስቴር ገልጿል። ዝግጅቱን አስመልክቶ ሚኒስቴር መስሪያ ቤቱ ከያምኔት ኢንቨስት ኢቨንትስ ጋር በመተባበር ለመገናኛ ብዙሃን በትላንትናው ዕለት ጋዜጣዊ መግለጫ የሰጠ ሲሆን በዕለቱም እስከ ጥር 7 ቀን 2016 ዓ.ም የሚቆይ ልዩ የሰርግ ካርኒቫልና ኤክስፖ መርሃ ግብር አስጀምሯል። የሰርጉ መርሃ ግብር ጥር 5 የሚካሄድ ሲሆን ከጋብቻው ቀን በፊት ሌሎች ተያያዥ መርሃ ግብሮች እንደሚኖሩት የተጠቀሰ ሲሆን ጥር 7 ደግሞ መልስ የሚካሄድበት ቀን ነው ተብሏል። የባህልና ስፖርት ሚኒስቴር መሰል የሰርግ መርሃ ግብሮችን ከመዲናዋ ውጭም ለማከናወን ማቀዱን ገልጾ ለዚህ ተግባርም ተቋማት ድጋፍ እንዲያደርጉ ጠይቋል። ከ11 ዓመት በኋላ ለሁለተኛ ጊዜ ዘንድሮ በሚካሄደው የሺህ ጋብቻ ስነ ስርዓት ጥንዶች ከጊዜና ከገንዘብ ብክነት ከማዳኑን ባሻገር የህዝቦችን የጋብቻ ባህል፣ ታሪክና ወግ በማስተዋወቅ በኩል ከፍተኛ ጠቀሜታ እንደሚኖረው በመግለጫው ላይ ለመስማት ችለናል።